EthioInfo Media yetelayu mahabarayi politikayna waqtay gudayochin yazagaje wenenante yadersal subscribe comment share bamadrek betsabunu enamsegnale malbat betarikachin odawala yeden ka 500 amet befit indi hayinet til fatana getmun nebel sun fatana yewidi atemzi gemsena ahon tinish kasu tengar yalo fatana yemekelaw sitnet yetinyawun botaga bezarachin bicha የመጣቃ ስሜቶች አሉ። እሱን ሁኔታ ደግሞ መቀልበስ የዚህ ትውልድ ኃላፊነት ነው። የዚህ ኃይል ኃላፊነት ነው። ሰሞኑን እንደሰማችሁት ሰፊ ስራ ጀምረናል። አሁን ያለው ሁኔታ አይቀጥልም። ችግራችን ያደል ችግራችን ከዚያ በላይ የሆነው ችግር ነው። አሁን ይሄ በአካባቢ ሚሊሻ በአካባቢ ጸጥታ ኃይል በጣም በተደራጀ ከል እንፈታው እንችላለን። እኔ በተለይ ህዝቡ ራሱን ማደራጀት አለበት ብያምናለሁ። ራሱን ከዚያ በላይ ማዘጋጀት አለበት ብያስባለሁ። ቢኮዝ አማራን ለማፍረስ ያልተሰራ ስራ የለም። ይሄ ምድር ላይ የተቀበረ ሳይሆን ከምድር ወጥቶ ያየነው ነው። እኔ አንዳንድ ጊዜ አባቶቻችን ስትናገሩ ያለው አባቶቻችን ካሁን በኋላ የሽምግልና የድርድር ንግግር አታድርጉ። ህሊናችሁና መሬት ላይ ያለውን እውነት ለመናገር ሞክሩ። ከቻላችሁ ደግሞ እንደ አቡነ ጴጥሮስ ሁኑ። በሶስት ቀጠና የተደራጀ የፌደራል የምርመራ ቡድን መጥቷል ክልላችን ጋር። ይሄ ኃይል የማዕከላዊ መንግስት የላከው ይመስላል። በጸጥታ ቢሮ ቅና ያለው ይሄን መዝግቡት አስምሩበት። ሰላም ጤና ይስጥልን አድማጮቻችን። ሰበር ዜና አለ። ብርጋዴር ጀነራል አሳምነው ጽጌ መገደላቸው ተገለጸ በሚል የቢቢሲ አማርኛ ክፍል አሁን በሰበር ዜናነት ያወጣው ዜና አለ። ቀዳሜ እለት ባህር ዳር ውስጥ ተሞክሯል የተባለውን መፈንቅለ መንግስት መርተዋል ተብለው ስማቸው የተጠቀሰው የአማራው ክልል የጸጥታ ቢሮ ኃላፊ የነበሩት ብርጋዴር ጀነራል አሳምነው ጽጌ መገደላቸው ተዘግቧል። በሄራዊ ቴሌቪዥን እንደገለጸው ብርጋዴር ጀነራል አሳምነው ጽጌ ባህር ዳር ዙሪያ በሚገኝ ዘንዘልማ ተብሎ በሚጠራ አካባቢ በጸጥታ ኃይሎች መገደላቸውን አሳውቋል። የኢቲቪ ዘገባ ጀነራሉ በምን ሁኔታ በጸጥታ ኃይሎች እንደተመቱ የገለጸው ነገር የለም። ዜናው እንዲሁ በጥቅል መመታታቸውንና ህይወታቸው ማለፉን ብቻ ነው የገለጸው። ብርጋዴር ጀነራል አሳምነው ጽጌ ተወልደው ያደጉት ወሎ ላስታ ውስጥ ነው። አሳምነው ወደ ትግል በመግባት የወቅቱን ኢህዴን በኋላ ደግሞ በአዴን የተባለውን የአማራ ድርጅት ከመቀላቀላቸው በፊት በደሴ ከተማ የሚገኘው የመምህራን ኮሌጅ ውስጥ መምህር ሆነው አገልግለዋል። ወታደራዊው መንግስት በአማጽያኑ ከስልጣን ከተባረረ በኋላ በትውልድ አካባቢያቸው አስተዳዳሪ ሆነው ተሹመው ነበር። በማስከተልም ወደ መከላከያ ሰራዊት ገብተው በኢትዮጵያና በኤርትራ መካከለ የድንበር ጦርነት ውስጥ ተሳታፊ ሆነው ነበር። ወደ አሜሪካ በመሄድም ወታደራዊ ትምህርት የተከታተሉ ታሳምነው ከጦርነቱ በኋላ የጄኔራልነት ማዕረግ አግኝተው በሰራዊቱ ውስጥ በኃላፊነት ሲያገለግሉ ቆይተዋል። ብርጋዴር ጀነራል አሳምነው የመከላከያ ሰራዊቱን ኮሌጅ በበላይነት በመምራትና በማስተማር እንዳገለገሉ ይነገርላቸዋል። ብርጋዴር ጀነራል አሳምነው በ2001 ዓ.ም ተመረከ ከሌሎች ወታደራዊ መኮንኖች ጋር መፈንቅለ መንግስት ለማድረግ በማሴር ታስረው እንደነበር ይታወቃል። ጀነራሉ በቀረበባቸው ክስ ጥፋተኛ ስለተባሉ ማዕረጋቸው ተገፎ የእድሜ ልክ እስራት ተፈርዶባቸው ለ9 አመታት በእስር ላይ ከቆዩ በኋላ ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ከእስር ተፈተው ለሀገራቸው የከፈሉት መስዋዕትነት እውቅና በመስጠት ማዕረጋቸው እንዲመለስና የሚያገኙት ጥቅም እንዲከበርላቸው አድርገዋል። የአማራ ክልልም ብርጋዴር ጀነራል አሳምነው ጽጌን ተጠሪነታቸው ለክልሉ ፕሬዝዳንት ሆኖ ለአጭር ጊዜ በቆዩበት የአማራ ክልል የጸጥታ ቢሮ ኃላፊ ሆነው እንዲያገለግሉ ሹመት ሰጥቷቸው ነበር። ብርጋዴር ጀነራል አሳምነው ጽጌ ሰኔ 15 2011 ዓ.ም ምረት የተሞከረውን የክልሉን ፕሬዝዳንትና የሀገሪቱን ጦር ኃይሎች ኢታማጆር ሹምን የሌሎች ሁለቱን ከፍተኛ ባለስልጣናት ህይወት ከቀጠፈው የመንፈንቅለ መንግስት ሙከራ ጀርባ እንዳሉ የክልሉ ገዢ ፓርቲ የአማራ ዴሞክራሲያዊ ፓርቲ ኦዴፓ አሳውቋል። የክልሉ ጊዜያዊ ርዕሰ መስተዳደር ሆነው ኃላፊነት የተረከቡት አቶ ላቃያሌው ለክልሉ ቴሌቪዥን እንደተናገሩት ጄኔራሉንና ሌሎች የድርጊቱ ተሳታፊዎችን ለመያዝ የጸጥታ ኃይሎች እየሰሩ መሆኑን አመልክተው ነበር። በተያያዘ ዜና ታስሯል የተባለው የጄኔራል ሳአረ ጠባቂ ራሱን ማጥፋቱ ተገልጿል። የሀገሪቱ የጦር ኃይሎች ጠቅላይ ታማጆር ሹም ጄኔራል ሳአረ መኮንንና ከፍተኛ ወታደራዊ መኮንን ጄኔራል ገዛኤ አበራን ተኩሶ ገደለ የተባለው የጄኔራል ሳአረ ጠባቂ ራሱን ያጠፋው ወዲያው መሆኑን የፌደራል ፖሊስ ኮሚሽን እንዳሻው ጣሰው ዛሬ በሰጡት መግለጫ ገልጸዋል። ትላንት ስለ ጥቃት ፈጻሚው በተሰጠው መግለጫ ጠባቂያቸው ቆስሎ መያዙ ቢገለጽም ዛሬ በተሰጠው የፌደራል ፖሊስ መግለጫ ላይ ግን ወዲያውኑ ራሱን ማጥፋቱ ተነግሯል።
በወቅቱ ከጀነራሎቹ ጋር የነበረው ጠባቂ ሁለቱንም ተኩሶ የገደላቸው ሲሆን በቦታው የነበሩ ሌሎች ጠባቂዎች በጥቃት ፈጻሚው ላይ ቢተኩሱበትም ምንም ጉዳት እንዳልደረሰበትና ግለሰቡም ወደ ነበረበት ክፍል ተመልሶ በመግባት ራሱን ማጥፋቱን ኮሚሽነሩ ገልጸዋል። አባቂው በጀነራል አሳምነው የተመለመለ ሲሆን ራሱን ማጥፋቱ የሚያሳየው የተሰጠው ተልኮ ከፍተኛ ግዳጅን የሚጠይቅ መሆኑን ነው። ይህም ያጥፍቶ ማጥፋት ተልኮ ነው ብለዋል ኮሚሽነሩ። ኮሚሽነሩ ባህር ዳር ተፈጸመ ከተባለው የመፈንቅለ መንግስት ሙከራ በፊት ብርጋዴር ጀነራል አሳምነው ጽጌ የክልሉ ጸጥታ ኃላፊዎችን በየቢሮአቸው አስሯቸው እንደነበረም ገልጿል። ኮሚሽነሩ አክለው በብርጋዴር ጀነራል አሳምነው ስር ያሉ ሰዎች በቁጥጥር ስር ውለዋል ሲሉ ተናግረው ነበር።